በድጋሜ እንዴት አላችሁ ፓርት 1 C++ ሲሪስ ነው ይሄኛው ስለዚህ መጀመሪያ ምን ጀምረው C++ ፕሮግራም ለመጻፍ መጻፊያው ምንድነው በምንድን ተጠቅመን ነው የምንጽፈው የሚለውን ምናይበት መንገድ ነው ማለት ነው ምንድነው የምታደርጉት ጉግል ክሮም ላይ ትሄዳላችሁ ምንጽፍበት አፕሊኬሽን ያስፈልጋል ወይም IDE ምንለው ማለት ነው ጉግል ክሮም ትከፍቱና ወይም ሞኤን ብራውዘር ትከፍታላችሁ ዘን ሰርች ነው የምታደርጉት ብዙ አይነት ፕሮግራሚንግ ምንጽፍባቸው IDEዎች አሉ ወይም ኢንተግሬትድ ዲቨሎፕመንት ኢንቫይሮንመንት ምንለው ማለት ነው እኔ የሚመቸኝ ደግሞ dev C++ የሚል ነው dev C++ አይው ፍሪ ዳውንሎድ ፍሪ ሶፍትዌር ነው ከፈለጋችሁ ኮድ ብሎ ከፈለጋችሁ ኮንሲ ከፈለጋችሁ ስፔንሲ ቦርላንድ የሚባሉ IDEዎች አሉ ቱርቦ ኦልደር ቨርዥን ናቸው እኔ dev ይመቸኛል በdev ነው የምሰራው ማለት ነው dev C++ እዚህ ጋር እንደምታዩት dev C++ ብላችሁ ፍሪ ዳውንሎድ ብትሉ ይመጣል ማለት ነው አሁን እዚህ ጋር dev C++ the latest version ሚላል እዚህ ጋር እሷኛውን ክሊክ ታደርጉታላችሁ ብዙ አይነት እንትኖች አሉ እንግዲህ እንደምታያቸው የተለያዩ ሳይቶች ላይ ታገኙታላችሁ ፍሪ ሶፍትዌር ስለሆነ አረበሪያ ያፈለጋችሁት ላይ ክሊክ አድርጋችሁ ኔክስት ፔጅ አሁን ክሊክ አድርጉት እዚህ ጋር ይመጣል ፍሪ ሶፍትዌር ስለሆነ ዳውንሎድ ማድረግ ትችላላችሁ ማለት ነው አዘርዋይስ ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ማለት ነው ዳውንሎድ እዚህ ጋር እንደዚህ አይነት ነገር ይመጣል ኖ ታንክስ ትሉታላችሁ ዳውንሎዱ ይጀምራል ማለት ነው ዳውንሎዱ ይጀምራል ይሄው እዚህ ጋር እንደምታዩት ዳውንሎድ ብሎኛል እዚህ ጋር እኔ እንትን አድርገዋለሁ ማለት ነው እኔ ዳውንሎድ የሆነኝ ስላለ በዛ ኖርማሊ ያሳያችኋለሁ ማለት ነው ወደዛ ነው ወስዳችሁ አሁን እኔ ኖርማሊ ዳውንሎድ ያረኩት አለ እዚህ ጋር እንደምታዩት እዚህ ጋር ላይ ሶፍትዌሩ እቺን ሶፍትዌር ደብል ክሊክ ነው ማረጋት dev C++ ነው የምትለው እሷን ደብል ክሊክ ስታደርጓት ኢንስታሌሽኑ ይጀምራል ማለት ነው ኢንስታሌሽኑ ይጀምራል ይሄኛው ሚኒማይዝ እናርግ ኤክስትራክት እያደረገ ነው ያን እንጠብቃለን መጨረሻ እስከሚደርስ እናያለን ማለት ነው ያው እንደምታዩት ኤክስትራክት አድርጎ ጨርሷን ዘን ሴትአፕ ኔክስት ኦኬ ነው የምንለው እንግሊዘኛ ላንጉዌጅ ነው የሚያስመርጠን እዚህ ጋር ላይሰንስ አግሪመንቱን አግሪ ማድረግ አለባችሁ እዚህ ጋር ክሊክ ታደርጋላችሁ ከዚህ በኋላ ባይ ዲፎልት ራሱን እንዲሁ ኔክስት እንላለን ዘን የት ፎልደር ላይ ይቀመጥልን ነው የሚለን ይሄኛውን ፓዙን እኛ እንመርጣለን እኛ ባይ ዲፎልት ራሱን እናደርጋለን ኦኬ ኔክስት ነው የምትሉት ኔክስት ኢንስታል ያደርጋል ሲጨርስ እናያለን ማለት ነው እንደምታዩት ኢንስታሌሽኑ እየጨረሰ ነው እንደጨረሰ ኔክስት ነው የምትሉት እናንተ ትንሽ አንድ 2 ደቂቃ ነው የሚወስደው እሷንን አርጋችሁ ኔክስት ነው የምትሉት እዚህ ጋር ኦልሞስት እያለቀ ነው ይሄው ጨረሰ ራሱ ፊኒሽ እናደርጋለን ማለት ነው ራን እናደርጋለን እዚህ ጋር በተን ማለት ይጀምር ወይ ነው ራን አድርጉት ነው ያ አዘርዋይስ እናንተም ትማሩ ትችላላችሁ ራን አደርጋለሁ ኔክስት ይሄንን ትሰራላችሁ ኖርማሊ አሁን ይሄን ይመስላል ማለት ነው ምን ሰራበት አፕሊኬሽን C++ dev ይሄን ይመስላል ማለት ነው እንዴት ነው ፋይል ሴቭ እናደርገው እንዴት ነው የምንጽፈው የሚለውን ደግሞ ከዚህ እናያለን ማለት ነው የመጀመሪያው ምናልባት ይሄ ካልመጣላችሁ የት ነው የምትሄዱ ሰርች ላይ ማለት ነው እዚህ ሰርች በተን ላይ dev ትላላችሁ dev አይው dev መጥቷል እቺኛዋን ክሊክ ነው ማድረጋት ማለት ነው ይሄው ይጀምራል ማለት ነው እንደምታዩት ከዚህ በኋላ አሁን ይሄኛው ለኮምፒውተር ተጠቃሚዎች ነው በስልክ ደግሞ ቀጣይ ቪዲዮ ሰራለሁ በስልክ እንዴት ነው ምን ይጠቀመው የሚለው ማለት ነው እዚህ ጋር ፋይል ሚል አለ ፋይል ውስጥ ኒው ሚል አለ ከዛ ኒው ፋይል ኦር ፕሮጀክት ይላል ፕሮጀክት ማለት የተለያዩ ፋይሎች አንድ ላይ የሚቀመጡበት ነው ፋይል ማለት ደግሞ ኒው ፋይል እናንተ ክሬት የምታደርጉበት ነው ማለት ነው እዚች ጋር ወይም ደግሞ ኮንትሮል ፕላስ ኤን ነው ማለት ነው ሾርት ከት አለው እዚህ ጋር እንደምታዩት ኮንትሮል ፕላስ ኤን ትላለች ኮንትሮል ከዊንዶዋችሁ ዘን ኤን መንካት ማለት ነው ኒው ፋይል ክሬት ያደርጋል
እዚህ ጋር እኛችን ክሊክ አደረግን ይሄው እንደምታዩት ችን ፋይል ኢናብል አደረገችልኝ ክሬት ቺ ፋይል ምጽፍባት ናት ማለት ነው ይሄ የምታዩት ሬክታንጉላር ቦክስ ምጽፍበት ነው ማለት ነው ሶ የመጀመሪያው ስቴፕ ይሄ ፋይል ሴቭ መደረግ መቻል አለበት በምን በዶት ሲፒፒ ፋይል ኤክስቴንሽን ማለት ነው ሶ እዚህ ጋር መጣችሁ ሴቭ አስ ኦር ደግሞ ኮንትሮል ፕላስ ኤስ ብትሉትም ያደርጋል ሴቭ አስ አደርጋለሁ ሴቭ አስ ሶ ዘን ቦታው ነው የሚያስመርጠኝ ዴስክቶፕ ነው ፊት ለፊት ነው ወይስ የትኛው ላይ ነው ሴቭ ማደርገው ማለት ነው ሶ እኔ ዴስክቶፕ ልበለውና intro.cpp አሁን እዚህ ጋር ነው መጠንቀቅ ያለባችሁ እዚህ ጋር መጠንቀቅ መቻል አለባችሁ ማለት ነው እቺኛዋ .cpp ነች እቺ .cpp አሁን ይሄኛው ኦል ፋይል ላይ ከሆነ .cpp ማለት ማንዳቶሪ ነው ማለት ነው እቺኛዋ ሉክ እዚህ ጋር የምታዩት ኦል ፋይል ከሆነ .cpp ማለት አለባችሁ እዚህ ጋር የሚታየው ደግሞ ኖርማሊ በዚህ C++ ሶርስ ፋይል ከሆነ ኢንትሮ ብንለውም ይወስዳል ማለት ነው ግን ሜክ ሹር ዛት እዚህ ጋር ያለው ትክክል መሆኑን ቼክ አድርጉ ኦል ፋይልስ ካለ እሱ .cpp ያስፈልገዋል .cpp ማለት ያስፈልገዋል ማለት ነው ይሄኛው ግን እንደዚህ ከሆነ ኢንትሮ ለምሳሌ ኢንትሮ ብዬ ሴቭ አደረጉት ዴስክቶፕ ላይ ማለት ነው ሶ ፋይል ኔሙን እዚህ ጋር እንደምታዩት intro.cpp ይላል ዘን ይሄኛው አንድ ፋይል ክሬት አድርጌያለሁ ማለት ነው ሶ ዴስክቶፕ ላይ ብትሄዱ ይሄው እንደምታዩት C++ ፋይል መሆኑን ነው የሚያሳየው ዘን ፋይል ኔሙ ምን ይላል ኢንትሮ ይላል ማለት ነው ሶ እንግዲህ ቅድም በፓርት 1 ላይ ያየነው structure of C++ ብለን አይተናል ሶ የመጀመሪያው harsh include ከዛ iostream የሚባል ኤደር ፋይል አለ ሌት ኢንክሪዝ ላድርገው ሶ ይሄንን ኤዲተሩን ኢንክሪዝ ላድርገው ናው አድርገናል ማለት ነው እቺኛዋን አሁን ይሄኛው ምንድነው ሉክ harsh include ስትራክቸሩ አሁን እንደዚህ ነው ከዛ ምን ይቀጥላል int main እንላለን int main ዘን ይሄኛው ብረስ ይከፈታል ይዘጋል እቺ ትከፈታለች ዘን ትዘጋለች ዘን መጨረሻ ሪተርን 0 አሁን ይሄ ፎርማቱ ነው ማለት ነው harsh include iostream የማይቀር ነገር ነው ከዛ using name space std አሁን ይሄ የC++ ፎርማት ነው ማለት ነው ሶ አሁን ኮድ ምን ጽፈው ከዚህ ውስጥ ነው ከዚህች ውስጥ ኮድ እንጽፋለን ከፍተን በዘጋነው ውስጥ ኮድ ይጻፋል ኮድ ማለት ፕሮግራም ይጻፋል ማለት ነው ሶ እሱኛው እንዴት ነው የሚጻፈው እንግዲህ ቅድም እንዳለው ሲምቦሎቹን ማየት አለብን ቫሪያብሎቹን ዳታ ታይፑን ኦፕሬተሮቹን ወሬበሬኒ እንትኖች እዚህ ውስጥ ነው የሚጻፉ ማለት ነው እዚህ የከፈትናትና የዘጋናት ብራስ ውስጥ ማለት ነው ሶ አሁን ምን ማለት ነው harsh include ማለት ምን ማለት ነው ኦኬ ይችኛው hash ግዴታ ናት include ግዴታ ነው iostream ግዴታ ነው አንዳንዴ .h ፋይል ልታዩት ይችላልላችሁ ጉግል ላይ ምናምን iostream.h ያደርጋል iostream.h እና iostream ብቻ ሁለቱ ተመሳሳይ ናቸው ግን iostream የሚለው the latest ስታንዳርድ ነው የC++ አዲስ ስታንዳርድ ወጥቷል በዛ በአዲሱ ስታንዳርድ iostream በሚባለው ስታንዳርድ ነው አሁን ያለው ማለት ነው ሶ iostream.h ሚል ፋይል ጉግል ላይ ምናምን ካገኛችሁ እሱ ኦልደር ቨርዥኑ ነው ግን ይቻላል የሚቻለው እንግዲህ በቦርላንድ ይቻላል በኮይንሲ ይቻላል አይ ቲንክ ሶ ይሄኛው ግን ስታንዳርድ C++ ፋይል መሆኑ ብቻ ነው እንጂ ከiostream.h የሚለየው ነገር የለውም io ማለት ነው እዚህ ጋር iostream stream ማለት ያው stream ነው sequence of action ነው sequence of አሁን stream ማለት የሆነ ተከታታይነት ነው አይደል stream ማለት እሱ ነው io ማለት input output ማለት ነው input and output input እናደርጋለን output ይሰጠናል ማለት ነው ሶ
በመጀመሪያው ቪዲዮ እንዳያችሁት ካልኩሌተር ላይ ለምሳሌ ኢንፑት ያደረኩ ነበር 8 ሲደመር 9 ብዬ ነበር። ከዛ በኋላ አውትፑት አሳየኝ እሱ ምን ብሎ 17 ብሎ ማለት ነው። ሶ ያኛው አውትፑት ነው የምሰጠው ቫልዩ ደግሞ ኢንፑት ነው ማለት ነው። ሶ ኢንፑት አውትፑት ስትሪም ፋይል አለን የት እዚህ ኮምፓይለር ውስጥ። አሁን እዚህ ጋር ይሄ ኮምፓይለር ይባላል። አሁን እዚህ ጋር የምታያቸው እነዚህ ኮምፓይለር ናቸው። እኔ የምጠቀመው 64 ቢት TDM የሚባል ኮምፓይለር ነው GCC። ሶ እዚህ ኮምፓይለር ውስጥ ፋይል አለ። ምን አይነት ፋይል? iostream የሚባል ፋይል። ያን ፋይል ወደዚህ አስገባልኝ ኢንክሉድ አድርግልኝ ያልኩት ነው። ኢንክሉድ አድርግልኝ ያልኩት ነው። ሶ ዩዚንግ አለ ኔም ስፔስ s3 ይላል። ኔሚንግ ስፔስ አለው የሆነ ቦታ ስም አሰጣጥ ሩል አሉት። እነዛን ሩሎች ዩዝ ላርጋቸው ማለት ነው። ዩዚንግ ኔም ስፔስ ምን ስታንዳርድ ማለት ነው s3 ዘን ሰሚኮለን። አሁን ኤቭሪ C++ ፋንክሽን ኢንድስ ዊዝ ዋት ሰሚኮለን ማለት ነው። ሰሚኮለን መጨረሻው ነው ማለት ነው። ሶ ይሄኛውን ፎርማት አንደርስታንድ ማድረግ አለባችሁ። አሁን ይሄኛው ብቻ አይደለም፣ በኋላ ቀጣይ ስንመጣ ኢንክሉድ string.h ኢንክሉድ conio.h የሚባሉ እንትኖች አሉ። በይበልጥ ደግሞ ፕሮግራም ስንሰራ እያለ ምናያቸው ነው የሚሆነው ማለት ነው። ሶ ይሄኛው ስታንዳርዱ ነው ማለት ነው። ሶ ከዛ ከጻፍነው በኋላ ምን እናርገው ነው? ከጻፍነው በኋላ ሴቭ አድርገናል። እዚህ ጋር መጣን ሴቭ እናደርጋለን። ወይም ደግሞ እዚች ጋር መጣን ይችኛዋ በተን ሴቭ ነው የምትለው ሴቭ ወይም ኮንትሮል ፕላስ ኤስ ማለት ነው። ኮንትሮል ፕላስ ኤስ ዘን አሁን ኮምፓይል እናደርጋለን። የመጀመሪያው ስቴፕ ኮምፓይል፣ ከዛ በኋላ ራን ምን ቼክ ለማድረግ ማለት ነው። የጻፍነው ፕሮግራም ትክክል ነው አይደለም የሚለውን ለማየት ቼክ እናደርጋለን። ሶ እዚህ ጋር የምታዩት ሜኑ ላይ መጣችሁ ኤክስኪዩት ምትላለች። ኤክስኪዩት ላይ ኮምፓይል ሚላል ወይም ደግሞ እነዚህ በተኖች ከታዩአችሁ እቺ ምንድነች? ኮምፓይል ነች። እቺ ምንድነች? ራን ነች። እቺ ኮምፓይል ኤንድ ራን አንድ ላይ ማለት ነው። ሾርት ከቶችም አሉ። F10 ራን ነው፣ F9 ኮምፓይል ነው ማለት ነው። ሶ እዚህ ጋር መጥቼ ኮምፓይል ብለው ኮምፓይል ነው የሚያደርግ። አሁን እዚህ ጋር ምን ይለኛል? ኤረር አለ ይለኛል። ምንድነው ኤረሩ? ስፔሻል ስፔሊንግ ተሳስቼ ነበር ማለት ነው። ሶ ሴቭ እንደገና ሉክ ኤረር ኤክስፔክትድ ይላል። ኔም ስፔስ አካባቢ ኤረር አለ እያለኝ ነው። ሶ ኔም ስፔስ አካባቢ ስፔሊንግ ኤረር ነው፣ እሱን አስተካክለናል ማለት ነው። ሶ አሁን ለምሳሌ እቺን ሰሚኮለን ላስወግዳትና እናንተ ኮምፓይል ታደርጉታላችሁ። ምን ያደርጋል? ኤረር ምን ይላል? ኤክስፔክትድ ዋት ሰሚኮለን ኤክስፔክትድ ነው ይላል። የት? እዚህ ከዚህ ሳትደርስ ማለት ነው። ኤክስፔክትድ ቢፎር አለ። ቢፎር ዋት ብራሱ ማለት ነው። ሶ እዚች ጋር ነው ማለት ነው። ሶ እንደዚህ ስታደርጉት አስተካከል ለማለት ነው። ድጋሚ ኮምፓይል ስታደርጉት ፕሮሰሱን ያሳያችኋል ማለት ነው። ሉክ እዚህ ጋር እንደምታዩት ኮምፓይሌሽን ሪዛልትስ ብሎ ኤረር እና ዋርኒንግ 00 ላይ ነው። ምክንያቱም ፕሮግራሙ ትክክል ነው ማለት ነው። ትክክል ነው ማለት ነው። ሶ ይሄኛው ፕሮግራም ጽፈን እናያለን። ከዛ ራን የምታደርጉት እዚህ ጋር አውትፑት ይመጣልና፣ አሁን ግን ምንም ነገር አውትፑት የለም። እሱን ኔክስት ቪዲዮ እናያለን። መልካም ጊዜ